ያም ቢሆን ያው የሥራው ጉዳይ ስለሆነ አምነን የተቀበልነው ነገር እስከሆነ ድረስ ባለበት ቦታ በሞተርም መኪና መግባት እስከሚችለው በመኪና ካልሆነም በእግር እየገፋን እየሰራ ነው። በመጀመሪያ ስሜ ወንዳቸው አዲሱ ይባላል። የጉራ ፈርዳ ወረዳ የቢቢታ ቀበሌ የጤና ባለሙያ ነኝ። ያው የዚህ ስራ ዋና አላማው ቺስቶሶሚያን ያው እንደ ሪሰርች መስክ ተሰርቶ So far we have around 400 districts which are endemic for schistosomiasis and more than 500 districts well transmitted in helminthiasis. The current survey is just to generate a new baseline data after we have been investing 5 years using school-based master administration for both schisto and STH. So we need to generate a new baseline prevalence for the coming intervention, so that the next intervention will be for bringing a transmission break or eliminating schisto and STH as a public health problem. ያው እኔና አንድ ባልደረባዬ ሪሰርቹን የምንሰራው ሳምፕል ኮሌክት ነው የምናደርገው። ያው ጠዋት ላይ እንደተገናኘን በጎ ፈቃደኛ ነበረ። ከበጎ ፈቃደኛው ጋራ የቀበሌውን ገጽታ እንዲያሳየኝ አብረን ከትምህርት ቤቱ ጂፒኤስ በማንሳት ነው ጠዋት እየተነሳ ነው። የቆጠርነው 252 ቤቶች ነው። ያን ደግሞ እንትኑ ልክ ጂፒኤሱ እንዴት አድርገን መስራት እንዳለብን የትኛውን ቤት መስራት እንዳለብን በየሶስት ቤት ኢንተርቫል ስሩ ብሎናል። ተግዳሮቶች ያው አንዳንድ ቤቶች ላይ እንዳጋጣሚ ሆኖ ለክህን ነገር የመስጣት ፍረት ነገር መስሎ ድንገት ትንሽ ከትምርት ማንጻር ሊሆን ይችላል። ፍረት ሳገራም ጡምናምን ሲባል ፍረት የሚሰማቸው አሉ። ሌላ ተግዳሮቶች ይሉ ትምርቱንም ፈልገው ነው የተማርኩት። ስራውንም ማህበረሰብ ማገልገል እስከሆነ ድረስ በማንኛውም ዘርፍ ያለው በማንኛውም ሙያ ያለው ዘርፍ ሁሉም ነገር ህብረተሰብ ነው ማገልገል ነው። እና ኦሬዲ ግን የኛ ስራ ለየት የሚያደርገው ህይወትና ህይወት ጉዳይ ስለሆነ የጤና ባለሙያ ከትንሽ እስከ ትልቅ ድረስ ባለው ነገር ሁሉ የነፍስ አድን ስራ ነው ከትንሽ እስከ ትልቅ። እኔ በትንሽም ትምርት ሆነ በትልቅ የትምርት ደረጃ ብሆን ለክ ማህበረሰቡን ባለበት ቦታ አንድ የራስ ምታት ግኒን ማዘዝ ህይወት ማዳን ጉዳይ ሆኖም ስለሚገኝ አቅማችን በፈቀደ መጠን ለመርዳት ያው በጣም እኔ ደስ ብሎኝ ነው ሰራው ስራዬን ወደዋለሁ። ለዛ ማህበረሰብን የማገልገል ስራ ህይወት አድን ስራ ስለሆነም ነው የመረጥኩት።